سما مايكا در بس هو جمايكا در بمن بيكونومي مايكا در وانسو يفلقانو وانسو يفلقانو يا كبر منفس يا كبر منفس منفس كبس زاريو توبيك لا تكتاتا جزي مكتلو مرد بمنفس مطالي اونت اونت لاچوال اقور دينغاي كالونا بستكر زاري بغزابر منفس ماين نكاسو اينول ريدي يهونا سو بيچا چوهو اندي امين يبرسي اند سو سبيريتشوالي پارادايم شيفت است يگبال انا ادلو يگيتا منفس پارادايم شيفت است يگتشال መጸለይ ቋቅቶኛል የሚል ሰው ከባድ የጸሎት ህይወት ውስጥ ይገባል ማለት ነው። ማንበብ አልቻልኩ መንፈሳዊ ነገር ጥፍት ብሎብኛል የሚል ሰው ዛሬ የጌታ መንፈስ ይነካዋል። እኔ አላቅም እንዴት እንደሚነካ አላቅም የእግዚአብሔር መንፈስ ግን ዛሬ ይነካል። ሃሌሉያ ፕሬስ ጋድ። መጽሐፍ ቅዱስ የልብ መዘጋጀት አለ ከሰው ነው አለ የምላስ መልስ ከእግዚአብሔር ነው። እግዚአብሔር ደግሞ በዘመናት መካከል ቃሉን በድንቅና በታምራት ያጸናል። በተቀመጥሽበት ወንበር ላይ የጌታ መንፈስ ያገኝሻል። በተቀመጥክበት ወንበር ላይ የመንፈስ ቅዱስ ሰዓት ያገኛል። ዝግት ካላረክ በስተቀር ዛሬ በጌታ በኢየሱስ ስም ያገኛል። ፕሬስ ጋድ። በመንፈስ ቅዱስና በሰዓት ያጠምቋቸዋል አለ። ይሄን ባዩ ማን ነው? ዮሐንስ ነው። ስለመጥምቁ ዮሐንስ ደግሞ መጽሐፍ ቅዱሳችን ላይ በኢሳይያስ መጽሐፍና በሚልኪያስ መጽሐፍ ላይ እነዚህ ሁለት ነቢያቶች ስለመጥምቁ ዮሐንስ ይናገሩ ነበር። በመድረ በዳ የሚጮ ድምጽ እያሉ የተለያየ ነገር ስለመጥምቁ ዮሐንስ ይናገሩ ነበር። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ ከመምጣቱ በፊት መንገድ ጠራጊ ሆኖ ፎራነር ሆኖ መንገድ ጠራጊ ሆኖ የመጣው ማን ነው? በመድረ በዳ የቆየው መጥምቁ ዮሐንስ ነው። ስለመጥምቁ ዮሐንስ መጽሐፍ ቅዱስ ሲናገር በእናቱ ማህፀን ያለ እግዚአብሔር በመንፈስ ቅዱስ ሞላው ይል። አጃጃጃጃ እሚገርማችሁ ነገር አራቱ ወንጌሎች ላይ ኢየሱስ ሞቶ እስከሚነሳበት ጊዜ ድረስ አራቱ ወንጌሎች ላይ ስታነቡ የመንፈስ ቅዱስ ሙላት ፕሮግራም የሚባል አታይም። አራቱ ወንጌሎች ላይ ኢየሱስ ከሙታን ከተነሳ በኋላ የመንፈስ ቅዱስ ሙላት ከበዓለ ሃምሳ በኋላ አይደል እንዴ? ምክንያቱም እኔ በእድሻላቹ አለ ለጌታ ኢየሱስ ክርስቶስ መንፈስ ቅዱስ በመጣ ጊዜ እሱ በማይ ነገር መቃተት ይቃተታል አለ። እንደ ተስፋ ቃሉ ኃይልን ሳትቀበሉ አትጡ አላቸው። 120 ሆኖ ይጸልዩ ነበር። የበዓለ 50 ቀን ማሐዋርያ ሥራ ምዕራፍ 2 ላይ እንደምታዩት የበዓለ 50 ቀን መንፈስ ቅዱስ መጣ። በመንፈስ ቅዱስ ተሞሉ። እግዚአብሔር አምላክ የተመሰገነ ይሁን። ከዛ በኋላ የመንፈስ ቅዱስ ሙላ ፕሮግራሙን በመጀመሪያ ቤተክርስቲያን በሐዋርያ ሥራ ላይ በደንብ ማየት ይችላልላችሁ። ክብር ለኢየሱስ ይሁን። ይሄ መጥምቁ ዮሐንስ መንገድ ጠራጊ ሆነው ክብር ለኢየሱስ ይሁን። በመድረ በዳ የሚጮ ድምጽ ሃሌሉያ የሚጮ ድምጽ ሃሌሉያ እና ምን ይያለ ይጮሃል? እኔ አለ እኔ በውሃ ለንሳ አለ የንሳ ጥምቀት በውሃ ጠምቃቸዋለሁ አለ ዮሐንስ። ክብር ለኢየሱስ ይሁን። ከኔ በኋላ የሚመጣው የጫማውን ጠፍር ልሸከም ወይም ልፈታ የማይገባኝ እሱ ሊልቅ እኔ ሊያንስ የሚገባ እሱ ከኔ በኋላ የሚመጣው ግን ሃሌሉያ በውሃ አይደለም ያጠምቃቸው በመንፈስ ቅዱስና በሰዓት ያጠምቃቸዋል አለ። ወይ ይሄ የኔ ነው የሚል ጮሆ አሜን ይበልስ። ባይዘወል ሰው ቁልቁል ብሄድ የሚጀምረው በእግዚአብሔር ቃልና በመንፈስ ቅዱስ አሰራር ላይ አደኩ ሲል ቁልቁል ነው የሚሄደው። በጌታ በኢየሱስም ለዘላለም እስከ ዘላለም የእግዚአብሔር ቃል ላይና የእግዚአብሔር መንፈስ አሰራር ላይ አናድግም። ጮሃችሁ አሜን በሉሲ። ዛሬም ራሳችንን ሃምብል እናረጋለን። ድሮ ሲያንፈራፍርሽ እንደነበር ዛሬም ያንፈራፍርሻል። ድሮ ሲያንቀጠቀጠሽ እንደነበር ዛሬም ያንቀጠቀጥሻል። ዛሬ ትትትት እንደምትዩ ዛሬም ይጀማምርሻል ማለት ነው። የረሳችሁም ካላችሁ ዛሬ ይገናኛችኋል። አረ ጮህ አሜን በልስ። ዛሬ ወንድሜ በጌታ በኢየሱስም የጌታ መንፈስ ይንካ። እግዚአብሔር በመንፈሱ ያጥምቅ። በመንፈሱ ሳት ያገኝ። ፕሬስ ጋድ። ስለ መጥምቁ ዮሐንስ እግዚአብሔር ቃል ምን ይላል? በእናቱ ማህፀን ያለ በመንፈስ ቅዱስ ተሞላ። ሰውየው በማህፀን ያለ ነው በመንፈስ ቅዱስ የተሞላው። ስለዚህ ምንም ድምጽ በሌለበት ምንም ነገር በሌለበት እነ ኢሳይያስ የተነበዩለት ከዘፍጥረት ጀምሮ ሲነገርለት የነበረ ኢየሱስ በመድረ በዳ የሚጮህ ድምጽ ይመጣል። ከኔ በኋላ የሚመጣው ደግሞ እሱ በውሃ ለሚያጠምቆ በመንፈስ ቅዱስና በሰዓት ያጠምቃል። አሜን። አማን ካለ አሜን ይበልስ። እየተናገረ
ايه بمنفس قدوس يتمولاو يوحنس የሚናገረው እዛ አከባቢ ስለሚፈጠሩ ነገሮች አለበረ እዛች ያለ የሰው ችግሮች ምናምን ላይ አረም ይናገረው ያጃጃጃ በጀነሬሽን መካከል ሊሆን ስላለው የሰው ሁሉ መፍቴ የሆነ ለዘመናት ሲጠበቀ ነበር ከማታፋና ማንጻ እግዚአብሔር በዘመናት መካከል ሊልከው ስላለ ስለ ልጁ ስለ ኢየሱስ ክርስቶስ ይናገር ጀመረ የእግዚአብሔር መንግስት ቀርባለች ንስሐ ግቡ የእግዚአብሔር መንግስት ቀርባለች ንስሐ ግቡ ያለ ይጮ ነበር ክብር ለኢየሱስ ይሁን አሜን አሜን ይበልስ አሜን ከዛ በኋላ ጌታ ኢየሱስ ክርስቶስ መጣ መንገድ ተራጊ ሆኖ የተላከው ሰውዬ ግን መጥምቁ ዮሐንስ ይባላል እግዚአብሔር አምላክ የተመሰገነ ይሁን ፕሬስ ጋድ ይሄ መጥምቁ ዮሐንስ እንግዲህ ምን አላቸው የንሳ የውሃ ጥምቀት አጠምቃቸዋል ከኔ በኋላ የሚመጣው ግን የውሃ ጥምቀት አይደለም በመንፈስ ቅዱስና በሳት ያጠምቃቸዋል አጠገብ ያለውን ጨበጥ አርገውና ዛሬ በመንፈስ ቅዱስና በሳት ተጠመቃለህ ብለውስ በመንፈስ ቅዱስ የተነካሰው አጀንዳው ኢየሱስ ይሆናል በመንፈስ ቅዱስ የተነካሰው አጀንዳው የእግዚአብሔር ቃል ይሆናል በመንፈስ ቅዱስ ከተነካ አጀንዳና ወሬ ወንጌል ብቻ ይሆናል አለቅን ተፋን ደገግል ምን ልንሆን ነው አትልም ሃሌሉያ ኢየሱስ ከሙታን ተነስተዋል ተላለ አጀንዳ ስብከት ጫወታ ወሬክ በሙሉ በወንጌል ይቃያል አሜን በሉስ ለዚኩን ሳትነኩ መውጣት የለባችሁ ማለት ማንንም ሰው ሳይነካለ መውጣት የለበትም አለ ስለዚህ ክተት ገቡ 120 ነው ተንበርክከው የኢየሱስ እናት ማርያምን ጀምሮ መጸለይ ጀመሩ ሃሌሉያ ምን አላችሁ ኃይልን ሳትቀበሉ አለ ከኢየሩሳሌም አለ እንዳትወጡ አለ ለምን አለ በኃይልና በብርታት አይደለም በመንፈስ ነው አለ ዛሬ በኢየሱስ ገርሳሽ ሆነ ጌታ መንፈስ ያገኛል ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን አሜን ኤድመንተን ይያለው እግዚአብሔር ተናገረኝ ይሄ ጉባኤ በመንፈስ ቅዱስ የሚነድ የሚከታተል የሚነድ የሚከታተል ደግሞ የሚያከታተል ጉባኤ ይሆናል ብሎኛል ማታናስያት ኢየሱስ ያድናል እጃሱ ከዛሬው አቀን ጀምሮ መንፈስ ቅዱስን መገደብ በኢየሱስ ስም አይቻለም ገደብ በኢየሱስ ስም አነሳለሁ ወበስ ያለ ጌታ መንፈስ ምንም ማረጋ አትችልም ስለዚህ እን መንፈስ ቅዱስን አንድ ሰው ማስተናገድ ይጀምራል በታላቅ ልልታ ጭብጨባ ምስጋና ጌታና መስገን አንተ መንፈስ ቅዱስን ፎርሙላ በጀለስ ገድበ እንዶ ኖ ብራዘር ኖ አንድ ሺህ ጊዜ ኖ መንፈስ ቅዱስ አልፎ ይሰራል አልፎ ይሰራል Praise God. ራሳችን አጥር ሰጠን ባጥር ውስጥ ከተረው በዚህ ግባ በዚህ ውጣ አንሉ አጠገብ ያለው ጎርፎ ይለፍልቀቅለት ብሎ የጨከነ አንድ ሰው ካ ይሁን ከዚህ ጉባኤ 50 ሰው ይሄ ሰዓት ካገኙ ምንም ችግር የለብኝም ለምን ከተማው በኢየሱስ ስም ይነዳለ ክብር ለኢየሱስ ይሁን ክብር ለኢየሱስ አንድ ሰው የመንፈስ ቅዱስ ሰዓት ጠምቀት ውስጥ ዛሬ ይገባል ማለት ነው ይሄ ጉባኤ እሚንተከተክ እንደፈላፋ እሚንተከተክ እሳት በሳት ይሆነ አዳቡራ ሀዲያል አንተ ቴሪቶሪ ላይ አንተ ክፍለ ከተማ ላይ ጠንቋይ መጠንቆል እስከማይችል ድረስ አንተ ቴሪቶሪ ላይ ደጋሚ መድገም እስከማይችል ድረስ ባንተ ሰፈር ላይ ሃሌሉያ ሞርተኞች ማማረት እስከማይችል ድረስ እግዚአብሔር በመንፈሱ ሰዓት ያጠምቃለ እግዚአብሔር በመንፈሱ ሰዓት ያጠምቃለ አዳማይ ካለ ጮ አሜን ይበልስ ይሁን በጣም ሬዲ መሆን አለብህ ለመነካት ራስን መልቀቅ አለብህ እግዚአብሔር በመንፈሱ ይንካ አሜን ለመጸለይ የሚከብድ ሰውዬ ቸርች ለመምጣት የሚታገል ሰውዬ ከቸርች ልክ ሌላ ነገር የምታስቀድመው ሰውዬ እግዚአብሔር ይንካ ዛሬ ወገኔ ከሰው ካልተነካ ምንም ማምጣት አይችልም ወገኔ እግዚአብሔር በመንፈሱ ይንካችሁ እኔንም ይንካኝ አንቺንም ይንካሽ አሜን ፕሬስ ጋድ ፕሬስ ጋድ አሜን በመንፈስ መጸለይ ማለት አንደኛ በልሳን መጸለይ ማለት ነው እንግሊዘኛው speaking in unknown tongue በማይታወቅ ቋንቋ መጸለይ ማለት ነው ኢየሱስ ጌታ አሁን ሾዩ ዛሬው ልት በልሳን መጸለይ ብቻ አይደለም በመጸለይ ውስጥ ያለውን ፓኬጅ ህይወትን ያገኛል አሜን የእግዚአብሔር ሰው ጆሴፍ ፕሪንስ አድርግ ዘሲናገርም ሰሞኝ
በ24 ሰዓት ውስጥ ለአንድ ሰዓት ያህል በልሳን መጸልይ ከሆነ ለአንድ ሰዓት በአምስተኛው ቀን ከባድ ብሬክ ሱስ ገባል። እኔ እግዚአብሔር ሰው ከሆንኩኝ ዛሬ ይነግራል። ምንም ሳልሰብክ ማለት ነው። በ24 ሰዓት ውስጥ ዲሲፕሊን እንደሆነ በአንድ ሰዓት ያህል ከጸለክ የዛሬ ሳምንት ይኸውልህ ግብዴ ቴስቲሞኒ ይዘህ ትመጣለህ። አቃ እየተነበይኩ ብነው ጮህ አሜን በልሴ። መንገድ ላይ የርክ በልሳን፣ መኪና የነዳ በልሳን፣ ተኝተ በልሳን፣ ስትገባ በልሳን፣ ስትወጣ በልሳን። በኢየሱስ እግዚአብሔር በዚህ መንፈስ ያጥምቃችሁ። አማይ ካለ ጮህ አሜን ይበልሴ። ኢዮኤል ምዕራፍ 2 ቁጥር 28 ላይ እግዚአብሔር ቃል ሲናገር ኢዮኤል ሲተነብይ፣ ክብር ለኢየሱስ ይሁን፣ ምን አለ? በመጨረሻው ዘመን አለ ኢዮኤል የሚባለው ነቢይ ተነበየ። ምን አለ? በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ። ይመለከተኛል ካልክ ጮህ አሜን በልስ። በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ። በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ። ሐዋርያት ሥራ ምዕራፍ 2 ላይ በመንፈስ ቅዱስ ተሞልቶ በልሳን ሲናገሩ ከጧቱ 3 ሰዓት ላይ የጉሽ ወይን ጠጥተ ነው ብለው አከባቢው ሰው ሲናገራቸው ጴጥሮስ ቆመና እንዲህ አለ፣ ኖ እናንተ እንደምታስቡት አሁን ከጧቱ 3 ሰዓት ነው፣ የጉሽ ወይን ጠጅ አልጠጣንም። ነገር ግን በነቢዩ በኢዩኤል እንደተተነበየው እንደተነገረው በመጨረሻው ዘመን በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ። አትረፊሊያ ፓያ ወበዛስ ራያሉ ሽማግሌዎች ህልም ያልማሉ ተብሎ የተባለው ተፈጸመ አለ አንድ ሰው አሜን ይበልስ። በልሳን ሲጸልዩ አዩዋቸውና ከኔ ጋር ናችሁ? በልሳን ጉሽ ወይን ጠጥተው ካልሆነ በስተቀር የገሊላ ሰዎች አይደሉም እንዴ? አናቃቸውም እንዴ? በራሳችን ቋንቋ ይናገራሉ፣ በዛ ቋንቋ ይናገራሉ ብለው ሲናገሩ ኖ አለ ጴጥሮስ። በኢዩኤል እንደተተነበየው በነቢዩ ኢዩኤል እንደተነገረው በመጨረሻው ዘመን ከመንፈሴ አፈሳለሁ በስጋ ለባሽ ላይ ወበዛስ ራያሉ ሽማግሌዎች ህልም ያልማሉ ተብሎ የተጻፈው አሁን ተፈጸመ አላችሁ። አሜን። ይመለከተኛል ያለ ጮህ አሜን ይበልስ። አሜን። ማቴዎስ ምዕራፍ 3 ቁጥር 11 ላይ ቀደም መጥምቁ ዮሐንስ የተናገረው እንዲህ ይላል፣ እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል። ስለ ኢየሱስ እስቲ አሜን በሉሲ። ይበረታል። እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። ዛሬ እግዚአብሔር በመንፈስ ቅዱስና በእሳት ያጠምቅሻል። አሜን። በመንፈስ ቅዱስና በእሳት ያጠምቃል። አሜን። ባይዘ ለሚ ዊዝደም ለንገር ስማርቱን ብራዘር ኢየሱስ ጌታ ነው። ከመንፈስ ቅዱስ ውጪ ይኸውልህ ትግል ነው የሚበዛብህ። ላይፍ የትግል ሜዳ ነው የሚሆንብህ። ከመንፈስ ቅዱስ ውጪ ተራራ ነው የሚሆንብህ። መላፋትና መላላጥ ነው የሚሆንብህ። መንፈስ ቅዱስ ግን ባንተ ላይ ሲመጣ ማርዳልቬኒያ የከበደብን ያቀልልሃል። የከበደን ያራግፍልሃል። ታሪክን ይቀይርልሃል። አረጮ አንድ አሜን በልስ። እግዚአብሔር ዛሬ በመንፈስ ቅዱስና በእሳት ያጠምቃችሁ። ለአንድ ሰው መነካት ይሁንለት። ከኔ በኋላ የሚመጣው ግን አለ እሱ በመንፈስ ቅዱስና በእሳት ያጠምቃል። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ከኔ ይልቅ ይበረታል። ከኔ ይልቅ ምን ይላል አለ? ሃሌሉያ። ከኔ ይልቅ አለ ይበረታል። እሱ አለ በመንፈስ ቅዱስና በእሳት ያጠምቃችኋል። በመንፈስ ቅዱስና በእሳት ያጠምቃል። እስቲ አሜን በልስ። የችግር ቁልፍ መፍትሄ መንፈስ ቅዱስ እጅ አለ። አልቪያ ናንተ ይሁን። በ15 አቅጣጫ መፍትሄ አታል ሪጋ ታፓ። ዛሬ መንፈስ ቅዱስን አስተናግደው። ዛሬ በመንፈስ መንደድ ጀምረ። ዛሬ በመንፈስ መቀጣጠል ጀምረ። በዚህ ሄደ በዚህ ግባና ይህንን ንካው ይልሃል። አሜን ካልክ ትወስደዋለህ። ሃሌሉያ። ጌታ ኢየሱስ ክርስቶስ ደግሞ እንዲህ አለ። አልፌ ማንብላችሁ ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ እንዲህ አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣል አለ። ካልተጠማ መጠጣት ያልተጠ የተጠማ ከሆነ ይጠጣው። አሁን ሲጠማኝ አንስቼ ግጥም ብራዘር ያልተጠማ ይጠጣ። እግዚአብሔር ጥማት ይልቀቅብህ። እግዚአብሔር የመንፈሱን ጥማት ይልቀቅባችሁ። እንደ መጋቢ መሄድ ነው ብልህ፣ እግዚአብሔር ጥማቱን ይልቀቅብህ። ትኩስ አፒታይት ይስጥህ። አረጩና አሜን በሉስ። ማንም የተጠማ ማንም ማለት ሁሶኤቨር ሂ ኢዝ ሁሶኤቨር ሺ ኢዝ ማንም ስትጩና ማንም በሉስ። ማንም ውስጥ አንተ አለ አለቅ። ዛሬ እግዚአብሔር በመንፈሱ ያረካል። በመንፈሱ ሳት ያጠምቃል። ታሪክ መስራት ትጀምራለህ። ከድግግሞሽ ህይወት ትወጣለህ። እንደ ሰው አትታገልም፣ አትላላጭም።
የጌታ መንፈስ ይከተመላለ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ሌላ ስፍራ ላይ ምን በነጻ ይጠጣ ሰዓት ከፈል ዛሬ ትጠጣለ ማራስ ያታፋ በእኔ የሚያምን ለመጠጣት ክራይቴሪያው ማመን ብቻ በልጁ በኢየሱስ ክርስቶስ ሞትና ትንሳኤ አምኖ መዳን ዳግመኛ መወለድ አዲስ ፍጥረት መሆን ክብር ለኢየሱስ ይሁን ጌታን መቀበል ሃይማኖት መቀበል ሳይሆን ኢየሱስን የህይወታ አዳኝና ጌታ ነህ አንተ ብቻ ነው የምታድነው ከቅድስት ድንግል ማርያም የተወለድክ 33 ዓመት ተኩል በምድር ላይ ተመላለስክ መስቀል ላይ የሞትክ የተነሳ በአባት ቀኝ የተቀመጥክ አንድ ቀን በደመና በመላእክት ታጅበ የምትመጣ ኢየሱስ እግዚአብሔር ልጅ ንጉሳችን አንተን የህይወቴ ጌታና አዳኝ አድርጌ እቀበላለሁ ሲል አንድ ሰው መንፈሱ ዳግመኛ ይወለደ የዛን ቀን መንፈስ ቅዱስ የርስት መያዣ ተደርጎ ይሰጣል አራ አሜን በርስ እዚሁ ጋር ሪማርክ አስቀምጣለሁ በልሳን የማይጸልይ ሰው መንፈስ ቅዱስ በውስጡ የለም ወይ አለ አልጸለየም እንጂ አለ ዳግመኛ የተወለድክ ቀን መንፈስ ቅዱስ በውስጥ አለ አውሾ ኢየሱስ ክብር ሁሉ ለኢየሱስ ይሁን ስላልጸለይክ ነው ምናልባት በዚህ አጋጣሚ በልሳን የማይጸልዩ መንፈስ ቅዱስ አልተሞላውም ትሉ በቀደም አንድ 30 ምናምን ሰዎች እዚህ ጋር ወጥቶ እንደጸለዩት 300 ሙሉ ተወጣለ በልሳን ጸልያል ይሄ የልጅነት መብት ስለሆነ እኔ ከኪስ ያልሰጥም ማናቸውም ከኪስ አይሰጡም የልጅነት መብት ነው በልሳን ትጸልያለ ልሳን አይደለም ተሞላው በመንፈስ ቅዱስ ተሞላለ በእሳት ተጠመቃለ በልሳን ተናገራለ እየተናገርክ ትቀጠላለ ከገባህም ትላለህ በእኔ የሚያምን አለ ኢየሱስ ክርስቶስ መጻፍ እንደሚል የህይወት ውሃ ወንዝ ከሆዱ ይፈልቃል ባይዙን ስብከቴን ስዘጋ መጨረሻ ላይ የምናገርበት ቻፕተር ይሄ የህይወት ውሃ ወንዝ የሚለው ቻፕተር ነው ጎበዝ ጩና አሜን በርስ በእኔ የሚያምን መጻፍ እንደሚል የህይወት ውሃ ወንዝ ከሆዱ ምን ይላል ከአማኞች ሆድ ውስጥ ወንዝ ይፈልቃል ያው ወንዝን አፍነ መቀመጥ ይችላል ዛሬ ወንዙ እንዲለቀቅ መፍቀር ይችላል የወንዙን ጥቅም በኋላ ሳይያለው በእኔ የሚያምን መጻፍ እንደሚል የህይወት ውሃ ወንዝ ከሆዱ ይፈልቃል ያው ከላይ አይደለም የሚመጣው ከሆድ መፍለቅ ይጀምራል እስቲ ወዲን እየነካ የህይወት ውሃ ወንዝ መልስ በደንብ ተናገር የህይወት ውሃ ወንዝ ከሆዴ አሁን ይፈልቃል ሃሌሉያ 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 በኋላ ላይ ያሳያችኋለሁ ወንዙ ምን ተሸክሟል ወንዙ ላይ ምን አለ ዛሬው እንደ ኩሬ ተገድቦ የተቀመጠ ዛሬ ግድቡ ይጣሳል ወንዙ መፍሰስ ይጀምራል ወንዙ በፈሰሰበት ልክ አንተ መፍሰስ ትጀምራለ ባይዞ ይውል ኦቨርፍሎ ያረገ መፍሰሱን ይከተላል ሰማይ ድረስ ቢገነባ ለምን መሰል ከምንጩ ካላቋረጥከው በስተቀር መፍሰሱ አይቆም ስለዚህ ምንጩ ደግሞ አይቋረጥም ስለዚህ በገደብከው ባሳደከው ቁጥር ይሞላል ከዛ ይፈሳለ አንተ ውስጥ ያለውም ዛሬ ይጀምራል መፍሰስ ይጀምራል ላይቆ መፍሰስ ይጀምራል ህይወት ዋውስ አጠገብ ያለውን የህይወት ዋውስ ኮዲ ይፈልቃል ይፈሳል ብሎ እኔ ምን ላለው መሰለ ከተቀበልነው ከዘላለም ህይወት ቀጥሎ ማርዲያ ፋታ በህይወቴ ትልቅ የተሰጠኝ ከኔ ጋር ነው ይሄ በመንፈስ መንደድና መከጣጣል በልሳን መጠል ዳግመኛ እንድወለድ ያደረገኝ የዘላለም ህይወት የሰጠኝ መንፈስ ቅዱስ ይሄንንም የሰጠኝ መንፈስ ቅዱስ ከገባ አሜን በልስ አሜን ክርስቲያን በድርቀት መሄድ አያምርበት አንተም ያምርብ ካላሳ በሳት ተለውሰ በሳት ተጠምቀ አንደበት እሳት ሲተፋ ይው የረገጥክበት ስፍራ ላይ እሳት መንደድ ሲጀምር የተፈቀደው ሰዎች በሳት ሲከታተሉ አማን ካለ አሜን ይበስ ዛሬ በጌታ በኢየሱስ ፕሮግራም ተካፍለ እሁድ ነው ሰንበት ነው ብላ አትሄድም እሳት ያገኛል እዚህ ቤት ካለ እሳት ያገኛል የሚያምን አለ የህይወት ዋውዝ ከሆዱ አለ ይፈልቃል አማኞች ናችሁ የክራይቴሪያው ማመን የሚያምኑታል የህይወት ዋውዝ ከሆዳቸው ይፈልቃል እስቲ ይፈልቃል በርስ ሃሌሉያ ማርቆስ 16:16 ላይ የእግዚአብሔር ቃል እንደምታቁት ያመነ ተጠመቀ ይድናል ያላመነ ይፈረድበታል
من على يامن است يامن بروسي أمان جوش ناتشو يملك تاتشوال تونا من بروسي أو بس زمن لسان اللهم يمن فسق بروس أسرار اللهم تنبيت اللهم ميل يدل كثمان فسق ثمان تايو عل تونا است عل بروس درب ما درك من فسق ثمان تايو لسان من فسق بروس عل كبات سجل يمن فسق بروس ساتل يتكاس توتوج عل تنبيت عل نبيات عل عمستو موفيس بزي زمن يسارا لبيتا كريستيان ستا نميل يامن يتتم مكيدنا يامن يفرد بطال يامنو تم النزي ملكتوش كتلوا جوال يامنو تم النزي ملكتوش منيلوا جوال حوالياتن يكتلالو نبياتن يكتلال من عمنا استماريو عيلم يامنو تم عمنا هال يكتلال بلو عطاق بيلون نقرأ قلت لهم شابتونا عمنا هال يكتلال من دون ميكاتلس بس ميال اغان انت اسوطالو استي بييسوس امبلسي اغان انت اسوطالو مكنياتوم اماي ني هللويا بييسوس ما اغان انت اسوطالو بس مي باديس كوانكو يناغرال بمن بس مي بييسوس ام باديس كوانكو تناغرال اجنا نساو بغيتا بييسوس امبلسي باديس كوانكو اناغرالو Hallelujah! Amen. ኤፌሶን ምዕራፍ 6 ቁጥር 18 ላይ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ ይሰማል? በጸሎትና በልመና ሁሉ እስቲ በጸሎት በሉሲ እና በልመና ሁሉ ዘወትር ጡና እስቲ ዘወትር በሉሲ ዘወትር ሚለው እንግሊዘኛው praying always ዘወትር ማለት always ማለት ጧትም በመንፈስ መጸል ከሰዓትም በመንፈስ መጸል زواتر زواتر always بمنفس تصلي بمنفس ما تصلي مالت عين ما تفر مالت بمنفس ما تصلي مالت بلسان ما تصلي مالت استي امين بروسي بمنفس ما تصلي مالت بمنفس قدوس قوانقوا ما تصلي مالت يسوع جيتان بصلوتنا بلمنا كله زواتر بمنفس تصليو ثبتونا تقبل لهم زواتر بمنفس تصلي زواتر بلسان تصلي على بروسي በአማርኛ ስትጸልይ ካለበት ችግር ተነስተህ ነው የምትጸልየው። ከገጠመህ ተነስተህ ነው የምትጸልየው። የሆነ ችግር ለመድፈን ነው የምትጸልየው። አየው በቋንቋ በአንደርስታንድ ስትጸልይ የሆነ ችግር ለመፍታት ነው የምትጸልየው። በልሳን ስትጸልይስ እግዚአብሔር በዘላለም ውስጥ ያየልህ ልትገባበት ያለህ አረጁና አሜን መስ ከገባህ አሜን። በጸሎትና በልመና ሁሉ ዘወትር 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 always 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 zawatr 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 balisat zawatr bamanfas zawatr bamanfas metal zawatr kalatra da sapradia zese la rasa zawatr rakata paya adele rasa taka yihone neger kaqimish balay honwal kanta aqim balay honwal kemeredat balay honwal ሐኪም አይፈታውም አገር አይፈታው ገንዘብ አይፈታውም ብለሃል ልሳን ይፈታዋል ሸካታ ፓያ ፓያ ሸካታ ፓያ ፓያ ረፓያ ፓያ ፓያ ደካታ ፓያ ፓያ በጸሎትና በልመና ሁሉ ዘወትር እስቲ ጩውና ዘወትር በሉሲ አውቄ ነው መደጋገም እስቲ ዘወትር በሉሲ ዘወትር በመንፈስ ዘወትር በመንፈስ ዘወትር በልሳን ዘወትር በመንፈስ ዘወትር በልሳን ከገባ እንዴ አሜን በርስ ሌላ ቦታ ተመልሼ መጣለሁ መጽሐፍ ምን ይላል ሮሜ ምዕራፍ 8 26 ላይ ሲናገር እንዴት እንደምንጸልይ አናውቅም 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 ምን እንደምንጸልይ አናውቅም ያቆብ መጽሐፍ ላይ ከመኞቶቻችሁ ትጸልያላችሁ ከመኞቶቻችሁ ስለምትጠይቁ አትቀበሉ ማለት ስንጸልይ እንኳን ከመኞቶቻችንና ከችግሮቻችን ተነስተን ነው የምንጸልየው መንፈስ ቅዱስ ከችግር ተነስተ አይጸልይም ከዘላለም ዘላለም ውስጥ ባየልህ ሰላለም ውስጥ ባየልልህ ይጸልይላለ ከገባጮ አሜን በስ አረ አሜን በስ ኢየሱስ ጌታ ነው መንፈስ ቅዱስ የሆነ ኬዝ ዲል ያደረጋል ለሚጸልይል ኬዞቹ ተደርድረው ያሻግራል ሁለተኛ አታያቸውም ብሎ ያሻግራል ኬዞቹ ሲፈልጉ እዛ ይጫረሱ አንተ አልፋቸው ትሄዳለህ ሌላ ቀጠና ላይ ትገኛለህ
ያኔ ነው ያለ ጮህ አሜን ይበልስ ከተለም ወሰደውስ ዘወትር በመንፈስ ጸልይ ቸርች ስትመጣ አቤት ውስጥ ወጥ እየሰራሽ ማካ መኪና የነዳ እየዘመርክ ማካ እየሰበክ ጃኮን ታፊና ማንታያ ዘወትር በመንፈስ ጸልይ ዘወትር በመንፈስ ጸልይ ዘወትር በመንፈስ ጸልይ ዘካራባሻታ አጀጀጀጀጀ ከሆነ አማኝ ወንዝ ውስጥ ወንዝ እየተነደለ ነው ወንዝ እየተነደለ ነው የማያቋርጥ ወንዝ እየተነደለ ነው የማያቋርጥ ወንዝ እየተነደለ ነው አከባቢውን የሚያዳርስ ከተማውን የሚያዳርስ አገሩን የሚያጠለቀልቅ ድንበር ጥሶ የሚሄድ አውቁር ጥሶ የሚሄድ ወንዝ ቫላታ ቫናሳ የማይገደብ ወንዝ በገንዘብ የማይገደብ በሰዎች የማይገደብ በምን በኢኮኖሚ የማይገደብ ወንዝ እየፈለቀ ነው ወንዙ እየፈለቀ ነው የክብር መንፈስ የክብር መንፈስ መንፈስ ቅዱስ ኢየሱስ ጌታ ወልዶን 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 አንድ ያዙልኝ ያዙልኝ ኢየሱስ ጌታ እንዴ የነደዳችሁ ቁጭ በሉ የነደድክ ቁጭ በል ስሙኝ አንድ ቆሮንቶስ 14 ምዕራፍ 2 ላይ ይላል በማይታወቅ ቋንቋ የሚናገረው ሰውዬ እስቲ አንተ ሰውዬ በማይታወቅ ቋንቋ መናገር ጀምር እስቲ በማይታወቅ ቋንቋ ተናገር ዛድራሽ ካንታ ቫላንተርዳሽካ He that speaks in unknown tongue በማይታወቅ ቋንቋ በማይታወቅ ላይምሮ በማይገባ ለሰዎች በማይገባ ላይምሮ በማይገባ ቋንቋ ዲቫ ካታ የሚናገረው ሰውዬ የሚጸልየው ሰውዬ ባይምሮ በማይገባ ቋንቋ ዳካታ ሰማይ ብቻ በሚሰማው እግዚአብሔር ብቻ በሚሰማው ሬቴባ መለኮታዊ መንፈሳዊ ዓለም ብቻ በሚያዳምጠው ማታቫኒያ አጄ ክራስታልቫ ማርቲላ ኳታ ዘቴላ ጀንካርቲ ሌቫ አይብሬላ ሳንታ አጄ ከቴሪቫታ አፌሊላታ በማይታወቅ ቋንቋ በማይታወቅ ላይምሮ በማይገባ ላይምሮ በማይገባ ለሰዎች በማይገባ ማስረዳት በማይቻል For that speaks in an unknown tongue. በማይታወቅ ቋንቋ የሚናገረው ሰውዬ ቪያስተልያስ ዛሬ አንድ ሰው ሰዓት ያገኛል። ዲቫንታ ታሪክሽን የሚቀይር ሰዓት ዳርካስታ ዘንዘሎ ራሲቲ አጂጂጂጂጂጂ አከባቢህን ቤተሰብህን ዘመንን የሚቀይር የዘመንን ፊት የሚቀይር የመንፈስ ቅዱስ ሰዓት እያለፈ ነው። ኢየሱስ ጌታ በአንኖን ታንግ በማይታወቅ ቋንቋ እግዚአብሔር ብቻ በሚሰማው ሰይጣን ጆሮ በተደፈነበት ቋንቋ ሰዎች በማይሰሙት ለአይምሮ ማካ አንደርስታንድ ለማድረግ በሚከብድ በልሳን ጃካያ በመንፈስ ማስትሬሊያ ሳታ ጀንታሊያ ዳ ሬካስ ታልቬኒ አይቬሊ ትራቪያናማ ሳሳሳ ጄኬሌቬሳ ኤርዳ ሊቫካ ጃታሪያ ሎራሳት አኖንታንግ አኖንታንግ የማይታወቅ ቋንቋ የማይታወቅ ዲቫ ሳቲያ ሌትራ ዲያስታ አጄሊ ሬካታ ሴ ስሙኝ እየሰማችሁ በልሳን በሉ He that speaks in an unknown tongue speak and not unto men but unto God ለእግዚአብሔር ይናገራል እንጂ ለሰው አይናገርም። ይሄ በልሳን የሚናገረው ሰውዬ ትራፊክ የማይዘው አጋንንቶች የማይሰሙት በመንገድ ላይ የማይቋረጥ ዲቫንታስ ፕራዲያ ቀጥታ መንፈሳዊ ዓለም ላይ ቀጥታ የእግዚአብሔር ዓለም ላይ ሄዶ ሱፐርናቹራሉ ዓለም ላይ ኮሙኒኬት የሚያደርግ አንኖን ታንግ የማይታወቅ ቋንቋ የማይታወቅ ዲቫ ካይምሮ በላይ የሆነ ዳካንታ ባይምሮ ኮምፕሬንድ ማድረግ የማይቻል ዲካ የመንፈስ ቅዱስ ቋንቋ የመንፈስ ቅዱስ ቋንቋ የመንፈስ ቅዱስ ቋንቋ የመንፈስ ቅዱስ ቋንቋ ከመታወቅ በላይ የሆነ ባይምሮአችን ማናቀው የማንደርስበት ማንት ሬቬኒ ማንቶ ማት ሬቬላ ቲያታ
መሰዊያቹ በሳት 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 በመንፈስ ቅዱስ እሳት ይከታተላል እናንተ ተቀምጣችሁ የተነሳችሁበት ወንበር ላይ እሳት እሳት ጥላችሁ ተይዳላችሁ ገብተው ይወጣበት ቤት ላይ እሳት ጥለ ተወጣለ ዲቫን ታላ ባሳንታ መሳበልቶ ይዳትባልም መሳበልታ ይደቻ ተባይም እሳት ጥላ ይደች እሷ ከመጣች ቀን ጀምሮ እሷኛ ቤት ከመጣች ጊዜ ጀምሮ እሱን ካገኘውት ጊዜ ጀምሮ እሷን ካገኘዋት ጊዜ ጀምሮ እሳት ጥላ ይደች እሳት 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 ጥላ ይደች የመንፈስ ቅዱስ እሳት አንድዳ ይደች ትባያለሽ ማንድራቪያ ላታራፋኒያ የኔርካታ ያንተ ኢየሱስ ጌታ ነው ስሙኝ አንዴ አንዴ ስሙኝ እውላችሁ በዚህ በማይታወቅ ቋንቋ የሚናገረው ሰው ይያለ ለሰው አይናገር ማለት የሚናገረው ለእግዚአብሔር ነው አለ የሚናገረው የሚናገረውን የሚሰማው ጌታ ነው እስቲ ጮና አሜን በልስ ስለዚህ አለ ምክንያቱም አለ ማንም ሰው አንደርስታንድ ሊያደርገው አይችልም ይሄንን ቋንቋ አንደርስታንድ የሚያደርገው የሰራው ጌታ እግዚአብሔር የቋንቋው ባለቤት ሃሌሉያ መንፈስ ዳግመኛ ሲወለድ ለመንፈስ እግዚአብሔር ቋንቋ ሰጥቷል የመንፈስ ቅዱስ ቋንቋ ሰጥቷል የክርስቲያን ማዘር ታንግ ልሳን ይባላል እስቲ በለው እስቲ ይሄንን ማዘር ታንግ እንተናል በሌላ ቋንቋ ከመተመካ እግዚአብሔር በሰጠ ቋንቋ ብትመካ ይሻላል ታሪክን የሚቀይርልህ እሱ ነው ጮህ በልሳን መናገር ጀምር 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 ጠልቄ መሄ እፈልጋለሁ የኔ እርካታ ያንተ ክብር ነው ላይላዩ መሄ ይቅርብኝና እስተሚወቴ በህወና እስተሚወቴ በህወና ይሙላ ይቆጣጠር ጃላ ታራባያ ማርዳልፋኒያ ይቆጣጠር ይሙላክ ይቆጣጠር ይሙላሽ ይቆጣጠር ሌላዩ ወጻይ ይሙላ ይሙላ ይንተቆጣጠረኝ ሌላዩ ወጻይ ኑር ይሙላይ ተቆጣጠረኝ ኢየሱስ ጌታ ነው በልሳን የሚናገር ለሰው አይናገርም ነገር ግን ለእግዚአብሔር ይናገራል የሚያስተውለው የለምና ሰው ሰምቶ ሊያስተውል አይችልም ማንንም ሰምቶ ሊያስተውል አይችልም ሊያስተውል የሚችለው የልሳኑ ባለቤት መንፈስ ቅዱስ ራሱ ነው እግዚአብሔር ራሱ ነው ሃሌሉያ ነገር ግን በመንፈስ በመንፈስ በስፒሪት ግን ምስጢርን ይናገራል ምስጢር ይናገራል ሃሌሉያ በመንፈስ ሂድን የሆነ ትሩዝ ይናገራል የተሰወረውን በእግዚአብሔር ዓለም የተገለጠውን ለሰው የተሰወረውን መንፈስ ቅዱስ ይናገራል የነገን ይናገርልሃል የተነጎዲያሽን ይናገርልሻል የሚመጣውን ዘመንን ይናገርልሃል በመንፈስ ምስጢርን ይናገራል in the name of Jesus አንደኛ ቆሮንቶስ 14 14 ላይ እንዲላል for if I pray in an unknown tongue በማይታወቅ ቋንቋ በመናገር ጊዜ my spirit prays መንፈሴ ይጸልያል አለ ዳግመኛ የተናገረው መንፈስ አማርኛ አያቅልም ዳግመኛ የተናገረ መንፈስ እንግሊዘኛ አያቅልም ዳግመኛ የተወለደው መንፈስሽ ዲባ ካታፓያ ሌላ የምድር ቋንቋ አያውቅልም ዳግመኛ የተወለደው መንፈሳችን ልሳን የመንፈስን ቋንቋ ነው የሚያውቀው ኢየሱስ ጌታ ነው my spirit prays ይላል መንፈሴ በልሳን ይጸልያል በመንፈስ ቅዱስ ቋንቋ ይጸልያል ኢየሱስ ጌታ ነው መንፈሴ ሲጸልይ በመንፈስ ቅዱስ ቋንቋ አይምሮ ያለ ያለ ፍሬ ነው አለ አይምሮ ይውል ምንም የሚያቆ ታሪክ የለም ምንም አይገባው ነገር ግን መንፈሳ ዓለም ላይ ሥራ እየተሰራ ታሪክ እየተገለባበጠ ነው የሚያምን አንድ ሰው አሜን ይበልስ ታሪክ እየተገለባበጠ ነው እንግዲህ ምንድነው በመንፈስ ጸልያለሁ ባይምሮም ጸልያለሁ በመንፈስ ዘምራለሁ ባይምሮም ዘምራለሁ ክብር ሁሉ ለኢየሱስ ይሁን ቁጥር 18 ላይ ስትሄዱ እንዲላ ከሁላችሁ ይልቅ አለ ጳውሎስ ቆሮንቶሶች በልሳኖች ጸልያለሁና እግዚአብሔርን አመሰግናለሁ የቆሮንቶስ ክርስቲያኖች ከሚጸልዩት ልሳን በሙሉ ተደምሮ ቢደመር ጳውሎስ የሚጸልየው ልሳን ይበልጣል የሚያምን አንድ ሰው ይበል ይሁላችሁ ጳውሎስ የሁሉ መገለጥ በህይወቱ ላይ ያዘነበበት አንዱ ሴክሬት በልሳን አብዝቶ ይጸልያል ለዚህ ነው ቻፕተሩን ሲዘጋው ምን አለ በልሳን ከመጸለይ አትከልከሏል አጠገብ ያለውን ጨብጠውና በልሳን ከመጸለይ አትከልከልም ቁጥር 19 ያለውን ስሙ yet in the church I had rather speak 5 words in with my understanding በቸርች ውስጥ ሲሆን አለ በሚያስተምርበት ጊዜ ማለት ነው
አምስት ቃል በቋንቋ ብናገር ይሻለኛል 10 ሺህ ቃላትን በልሳን ከመናገራል ለምን የሚሰማው የለምና ከያቱ መጻፍ ሲናገር በጉባኤ መካከል የሚያስተምረው ሰውዬ በልሳን የሚናገር ከሆነ ደሞ ረጅም ሰዓት የሚያወራ ከሆነ መተርጎም አለበት እንዲተርጎም ይጸልይላል ክብር ለኢየሱስ ይሁን ስትገባ ስትወጣ ይውል አፍል ልሳን ከመላው ስለ ሰው ማውራት አትችል ስለ ኑሮ ውድነት ስለ በክራ ያታወራ አንተ ኦሬዲ መንፈሳዊ ዓለም ላይ ሶኬት አርጋ ሌላ ቋንቋ ሊኖር አይችልም እሚያምን አንድ ሰው አሜን ይበልስ ፕሬዝ ጋድ እቺ ለበላጩ ሐዋርያ 10 ላይ በደንብ ስሙ ሐዋርያ 10 ምዕራፍ 10 ሐዋርያ 10 ሙሉን ቻፕተር ስታዩት በመንፈስ ቅዱስ ተጀምሮ በመንፈስ ቅዱስ የተጠናቀቀ የመንፈስ ቅዱስ ሙቭ ያለበት ቸርች ኢየሱስ ጌታ 14 ላይ እንዲላ ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው ቃሉን በሰማው ባንተ ላይ ያለ በወሰሙት ሁሉ ላይ በመንፈስ ቅዱስ ወረደባቸው የመንፈስ ቅዱስ ስጦታ gift of holy spirit ስለፈሰሰ አለ በዛ አከባቢ ያሉት አህዛቦች ተገረሙ ይላል ቃሉን በሰሙት ሁሉ ላይ አንድ ሰው ሳይቀር መንፈስ ቅዱስ ፈሰሰባቸው ከዛስ በኋላ በልሳኖች ሲናገሩ እግዚአብሔርን ሲያከብሩ ሰምተናልና በልሳን አንዱ መጸለያ በነፊቱ ምንድነው እግዚአብሔርን ማክበር ያጀምር በልሳን ስትጸልይ እግዚአብሔርን ያከበርከው በመንፈስ ቅዱስ ተሞሉ በልሳኖች ሲናገሩ ጀመር ይላል ሐዋርያ 10 19 ከአንድ እስከ 6 ስታነቡ ቁጥር 3 ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላችሁ አልተቀበልንም መንፈስ ቅዱስ እንዳለ እንኳን አናውቅም አሉት እንኪያስ በምን ተጠመቃችሁ እነርሱም በዮሐንስ ጥምቀት አሉት ቁጥር 6 ጳውሎስ እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው በልሳኖች ተናገሩ ትንቢት ተናገሩ እሚያምን አሜን ይበል ይሄ የመጀመሪያው ቸርች ኤክስፒሪየንስ ሐዋርያ 10 ላይ ከተተገበረ በዚህም ዘመን ይተገበረ ልሳን የለም የመንፈስ ቅዱስ ስጦታ የለም ከእንዲህ አይነት ሰውዬ ዝሙትን እንደምሽሽ ከዚህ ሰውዬ ሽሽ ያድርቃል ያጣውልካል ከሚነድ ሰው ጋር ነው ጓደኛ መሆን ያለብ ኢየሱስ ጌታ ሐዋርያ 8 14 እስከ 14 ስታነቡ ቁጥር 17 ላይ በዚያን ጊዜ ጴጥሮስ እጁን ጫነባቸው መንፈስ ቅዱስ ተቀበሉ መጽሐፍ ቅዱስ ሲናገር እናንተ የመንፈስ ቅዱስ ማደሪያ ቤተ መቅደስ ናችሁ ይላል እስቲ እኔ በሉ እስቲ የመንፈስ ቅዱስ ማደሪያ ቤተ መቅደስ ነኝ ወገኖቼ በብሉይ ኪዳን ደጅ የሚባል አለ ቅድስት የሚባል አለ ቅድስተ ቅዱሳን የሚባል አለ የእግዚአብሔር ሸካይና ግሎሪ የእግዚአብሔር ካቦድ የሆነው ሸካይና ግሎሪ ያለው ቅድስተ ቅዱሳን ውስጥ ነው ውስጠኛው ክፍል ውስጥ ነው እስቲ አሜን በሉ እስቲ ይሄ ቤተ መቅደስ ከሆነ ይሄ ውጨኛው ክፍል ነው ነፍስ አለ ውስጠኛው ደግሞ ይሄ የሸካይና ግሎሪ የእግዚአብሔር መንፈስ ያለበት ክብሩ ያለበት ቀባቱ ያለበት የእግዚአብሔር መንፈስ ርስት መያዣ ተደርጎ የተሰጠበት ዋና ሸካይና ግሎሪ ያለው መንፈስ ላይ መመንጨት የሚጀምረው ከመንፈስ ነው አሁን ከመንፈስ ላይ ይሄ የመንፈስ ቅዱስ ቋንቋ እየተነደለ ይወጣል ማለት ነው በዚህ ሰዓት አንተ በመንፈስ ስትቀጣጥልና በመንፈስ ቅዱስ ቋንቋ መጸለይ ስትጀምር እግዚአብሔር በሕይወት የሚሰራውን ሕዝቅኤል 47 ቁጥር 1 ጀምሮ እስከ 12 ወደ መቅደሱ መዝጊያ መለሰኝ እነሆም ውሃ ከቤቱ መድረክ በታች ወደ ምስራቅ ይወጣ ነበር ይኸውላችሁ ውሃ ከቤቱ መድረክ የቤቱ መድረክ ማለት አልተሩ ማለት ነው መሰውያው ውስጠኛው ክፍል ማለት ነው ከቤቱ መድረክ በታች ውሃ ወደ ምስራቅ ይወጣ ነበር ስሙ የቤቱ ፊት ወደ ምስራቅ ይመለከት ነበርና ውሃውም ከቤቱ ከቀኝ ወገን በታች በመሰውያው በደቡብ በኩል ይወርድ ነበር እሺ በሰሜኑም በር በኩል አወጣኝ በስተውጭ ባለው መንገድ ወደ ምስራቅ ወደሚመለከተው በስተውጭ ወዳለው በር አዞረኝ እነሆም ውሃው በቀኝ ወገን ይፈስ ነበር እሺ ሰውየውም ገመዱን በእጁ ይዞ ወደ ምስራቅ ወጣ አንድ ሺህ ክንድ ለካ ያዘው እስቲ ኢየሱስ ጌታ እውላችሁ እስቲ ውሃው በሉስ ውሃው ከውስጤ መውጣት መፍሰስ ይጀምራል ጀመረ የሚለው ወደ ምስራቅ መፍሰስ ጀመረ ይላል አሁን ከጥሎ ዝቅ ብሎ ሳረብ ደግሞ ወደ አረም ምድር መፍሰስ ጀመረ ይላል እኔ እነግራለሁ ዛሬ ይውል ይሄን በማስተዋል ከሰማ ካንተ ውስጥ ተነድሎ የሚወጣው ውሃ አረብ ሀገር አይቀረው አውሮፓ አይቀረው ፋሪስ አይቀረው አሜሪካ አይቀረው ካናዳ አይቀረው ድንበር አይዞ መፍሰስ ይጀምራል አሜን ያረጆ አሜን ይመስ ይውላችሁ ይሄን መጻፍ ስታነብ
ውሃውን ትንጓቆመ ሚላ ታገኘ ዝም ብሎ እየፈሰሰ አገራትን ያቋረጠ ድንበር ያቋረጠ እየሄደ ኢየሱስ ጌታ ነው እማይገባበት የለም ጮ አሜን በል ቀጥል ሰውየውም ከመዱል በጁ ይዞ ወደ ምስራቅ ወጣ አንድ ሺህ ክንድ መለካ በውሃው ውስጥ አሻገረኝ ውሃው እስከ ቁርጭምጭሚት ድረስ ውሃው እስከ ቁርጭምጭሚት ተደረሰ ዛሬ ምናልባት ጁ ስትል እዛ ቁርጭምጭሚት ላይ ቀርቶ ሊሆን ይችላል ቀጠለ ደሞ ካል ራባባባባባ ሳንዳላላላባሳ መንተክተክ ሲጀምር መቀጠል ሲጀምር ውሃው ከፊልና ጉልበት ላይ ይደርሳል አሁንም ትቀጥላላ መፍሰስ ይጀምራል ሬጋላባጀና ማጋራባጀና ራባዳባ ሳንታ አይ ፕሬሴላ ባራውንጂ ባካታላባ ያላባያባያ እያርክ ስትሄድ ደሞ ይመጣና ወገብ ላይ ይደርሳል አሁንም ትቀጥላለ ራካንታላባያ ሼላባጋራባባያ እያርክ ትቀጥላለ ትከሻ ላይ ይደርሳል ቀጥልስ ደግሞ አንድ ሺህ ለካ ውሃው ውስጥ አሻገረኝ ውሃውም እስከ ጉልበት ደረሰ ደግሞ አንድ ሺህ ለካ ውሃው ውስጥ አሻገረኝ ውሃውም እስከ ወገብ ደረሰ ደግሞ አንድ ሺህ ለካ ልሻገረው የማልችለው ወንዝ ሆነ አውል ለሻአት በኢየሱስ እንደ ኩሬማ ዝም ብለ አንድቡይ ዝም ብለ የሆነች ነገር ዱዱዱዱ ይያልካት ከተለም ይውል ባለ ቁጥር 1000 ሲለካ ቁጭምጭም ላይ ተደረሳል ባለ ቁጥር በለካ ቁጥር ጉልበት ተደረሳል ወገብ ተደረሳል ከዛስ ትከሻ ላይ ተደረሳል እንደ ወንዝ መፍሰስ ጀመራለ በጌታ በኢየሱስ እንደ ወንዝ መፍሰስ ሳጀምር አንተ አታቆምም እንደ ወንዝ መፍሰስ ሳጀምር አታቆምም In the name of Jesus. እሺ ለሻገረው የማልችለው ወንዝ ሆነ ለሻገረው የማልችለው ወንዝ ሆነ ውሃውም ጥልቅ ነበር የሚዋኝበትም ውሃ ነበር ሰው ለሻገረው የማይችለው ወንዝ ነበር ፑ ካራሳ ቀጥ እርሱም የሰው ልጅ ሆይ አይተሃልን አለኝ አመጣኝም ወደ ወንዙ ዳር መለሰኝም በተመለሱም ጊዜ እነሆ በወንዙ ዳር በዚህና በዚያ እጅግ ብዙ ዛፎች ነበሩ እሺ አየውልህ አሁን መፍሰስ ጀምሯል በወንዙ በዚህና በዚያ ብዙ ዛፎች ነበሩ ቀጥል እርሱም እንዲህ አለኝ ይህዋ ወደ ምስራቅ ምድር ይወጣል አቻቻቻ ይህዋ እስቲ አጠገብ ያለው ጨብጦን ውስጥ ያለው ውሃ ወደ ምስራቅ ይወጣል ብለው ወደ ምስራቅ ወደ አውሮፓ ወደ አፍሪካ ወደ አረብ ሀገር ወደ ሚሊስ ወደ አሜሪካ ወደ ካናዳ ይፈሳል በእምነት ተናገሪ አትገድቢውም አትገድቦም አትገድቦም መፍሰስ ይጀምራል በጌታ በኢየሱስ ቀጥል ይህዋ ወደ ምስራቅ ምድር ይወጣል ወደ አረብም ይወርዳል ወደ ባህሩም ይገባል ወደ ባህሩ ሁሉ ይገባል ይሁሉ አገር ጨርሶ ባህር ውስጥ ሁሉ ይገባል ቀጥል ወደ ባህሩም ወደ ረከሰው ውሃ በገባ ጊዜ ይሁሉ ወደ ባህሩ ወደ ረከሰው ወደ ዴድ ሲ ወደ ረከሰው ውሃ በገባ ጊዜ ይላል ውሃው ይፈወሳል አለ አየው ለካንተ ውስጥ የሚወጣው ኮኖ አከባቢውን እየፈወሰ ይዳል ሰፈሩን እየፈወሰ ይዳል ባሩን እየፈወሰ ይዳል ዋው ይፈወሳል አለ ካንተ ውስጥ የሚወጣው ወንዝ ፈውስ በጌታ በኢየሱስ ፈውስ የፈውስ ወንዝ ከውስጥ እየፈሰሰ ይዳል የፈውስ ወንዝ ከውስጥ እየፈሰሰ ይዳል በጌታ በኢየሱስ እየፈሰሰ ይዳል ቀጥል ሕያው ነፍስ ያለው ተንቀሳቃሽ ሁሉ ወንዙ በመጣበት ስፍራ ሁሉ በሕይወት ይኖራል ሕያው ነፍስ ያለው ተንቀሳቃሽ ሁሉ ወንዙ በመጣበት ስፍራ አንተ በገባበት ስፍራ ተንቀሳቃሽ የተባለ ነገር በሙሉ በሕይወት መኖር ይጀምራል እስቲ ለራስህ ተናገር እኔ በገባሁበት በልስ ወንዙ ይገባል ተንቀሳቃሽ ሆነ ሁሉ በልስ በሕይወት ይኖራል በልስ ሃሌሉያ ሃሌሉያ ቀጥልስቲ ይህም ውሃ በዚያ ስለደረሰ አሳዎች እጅግ ይበዛሉ ያዝልኝ አሁን እየፈወሰ ይደለ እዛ ይውፋ በፈሰሰበት በዛ በደረሰበት አለ አሳዎች እጅግ ይበዛሉ ቱናስቲ አሳዎች እጅግ ይበዛሉ ይውላችሁ ኒው ክሬሽንስ አንተና እኔ ይሄውንዚ የፈለከ በሄደ ቁጥር ከተማ ውስጥ ያሉ ነፍሳት በሙሉ እየተጋዙ ወደዚህ ቤት ይገባሉ ከተማ ውስጥ ያሉ ነፍሳት እየገዛ የተጋዘው ደዚህ መጣለ ሰው አጥማጅ አደርጋለሁ አለ ከዚህ በኋላ አሳ አጥማጅ አትሆንም አለ አሳዎቹ እጅግ ይበዛሉ አለ ይሁዋ በፈሰሰበት አሳዎቹ ይበዛሉ ይሁዋ በፈሰሰበት አሳዎቹ ይበዛሉ የሚያምን አንድ ሰው ጮ አሜን ይበል ውሃው በፈሰሰበት የረከሰው ውሃ ይፈወሳል ያው የሆነ ተንቀሳቃሽ ሆኖ በህይወት ይኖራል ቹናስቲ አሳዎቹ ይበዛሉ ወይስ አሳዎች እጅግ ይበዛሉ ወይኔ
جوه تنبيست يا أوني تنبيت من فسان ترى من ناقر جمرستي أساو تشو تجيكي بزالو مرسى أساو تشو تجيكي بزالو نفساتي بزالو مرسى كبر لي يسوع هاللويا يهوى بمفسبت يمدنو نفساتي جمرالو يمدنو تم يجمرو نبهريلان إيه كزر كغرفة يمدنو تم يبزالو أساو تشو تجيكي بزالو جوه عندي آمين برس آمين قتل የባህሩ ውሃ ይፈውሳል ወንዙ በሚመጣበት ያለ ሁሉ በህይወት ይኖራል አጥማጆች በዚያ ይቆማሉ ካይጋንዲ ጀምሮ እስከ አይን ኤግላይዳም ድረስ መረብ መዘርጋ ይሆናል እሺ አሳዎቹ እንደ ታላቅ ባህር አሳዎች በየወገናቸው እጅግ ይበዛሉ አሳዎቹ በየወገናቸው እጅግ ይበዛሉ ይሄ ወንዝ በፈሰሰበት አሳዎቹ እጅግ ይበዛሉ ይሄው እግዚአብሔር ነፍሳት በነፍሳት ያረጋቸዋል አጃጃጃጃጃ ነፍሳት በነፍሳት ያረጋለ ሰው አጥማጅ ያረጋለ ይሄ ተነደለ ወንዝ ሰው አጥማጅ ያረጋለ አሳዎቹ እጅግ ይበዛሉ ነፍሳት ይበዛሉ ጁነስ ታመን ማለት ካትልስቲ ረግረጉና አቋሪ ውሃ ግን ጨው እንደሆነ ይኖራል እንጂ ያው ረግረግና አቋሪ ከሆነ አለ ጨው እንደሆነ ይኖራታል በጌታ በኢየሱስ አንተ ጋር ረግረግና ቋሪ ውሃ ይኖርም አንተ ጋር ወንዝ ነው የሚኖረው የሚፈስ ወንዝ ነው የሚኖረው አይገርምም ረግረጉና ቋሪው አለ ባርቫኒያ ጫው እንደሆነ ይቀራታል ብራዘር እዚህ ጋር ይኸው ቋሪና ረግረግ የለም ወንዝ ነው ስትጩና ወንዝ በልሲ ወንዝ ጩና ስት ወንዝ በልሲ ወንዝ በታላቅ ድምጽ ወንዝ በልሲ ወንዝ ጫው እንደሆነ ይቀራታል ቀጥል ጫው ሆኖ ይቀራል እንጂ አይፈወስም በወንዙ አጠገብ በዳሩ ላይ በዚህና በዚያ ፍሬው የሚበላ ዛፍ ሁሉ ይበቅላል አየውል ፕሮስፔሪቲው ጀመረ ማለት ወንዙ በየደበት በዚህና በዚያ ዛፉ ላይ ፍሬው የሚበላ ዛፍ ሻካታ ባያ አጄላ ራካታ ባያ አዳላ ባያ ይውል እ በክራ እንትን ክፈል ከእንትና ትክፈል ከጥቃቅንና አነስተኛ የሚያወጣ የእግዚአብሔር የመንፈስ ቅዱስ ወንዝ መፍሰስ ጀመረ ጥያቄን ባንዴ የሚመልስል ወንዝ መፍሰስ ጀመረ In the name of Jesus. Amen. ቀጥልስቲ ቀጠሉም አይረክፍም ፍሬውም አይጎድልም ውሃው ከመቅደስ ይወጣልና ውሃው ከየት ይወጣል ከመቅደስ እስቲ ወድን የነካው ውሃው ከመቅደስ ይወጣል በልስ ውሃው ተናገር ውሃው ከመቅደስ ይወጣል ግዴለም ተናገር ውሃው ከመቅደስ ይወጣል ከመቅደስ ይወጣል አላጀላ ራባያ ውሃው ከመቅደስ ይወጣልና በየወሩ ሁሉ የፍሬ በኩር ይገኛል በየወሩ የፍሬ በኩር ይገኛል ፍሬ ውሃው ከመቅደሱ ስለሚወጣ በየወሩ ፍሬ ፍሬማ ያረግሻል ማለት ነው ፍሬ በፍሬ አጠገብ ያለው ፍሬ በፍሬ ተሆናል ብሎ ማርዳላ ወንዙ ከፈለቀ ፍሬ በፍሬ ተሆናል ማካ እግዚአብሔር ይሄን ጉባኤ በፍሬ ሊባርከው አንቺን በፍሬ ሊባርከው ፍሬ በፍሬ በየወሩ ፍሬ በፍሬ በየወሩ ፍሬ በፍሬ ፍሬ በፍሬ in the name of Jesus ቀጥል ፍሬውም ለመብል ቅጠሉም ለመዳኒት ይሆናል ፍሬው ለመብል ቅጠሉ ለመዳኒት ይሆናል ታላቅ ለልጫ ጭብጨባ ምስጋና ክብር ሁሉ ሰው በልሳን ይጸልያል አሁን ከቤተ መቅደሱ ወንዙ ይፈልቃል ያለው አሁን መፍለቅ